ዶክተር መስማማ ወባላለሁ የኢትዮጵያ ቃለ ቤተክርስቲያን ምክትል ዋና ጸሐፊ ነኝ። የኢትዮጵያ ቃለ ቤተክርስቲያን ማገለግለው ዛሬ እንግዲህ በዚህ በወንድማችን አዲያም አውልድ ማርያም በሚያገለግል አገልግሎት ዙሪያ እናነሳዎችን ማበረታቻዎችን ለመስጠት ነው። ይሄ አገልግሎት እንግዲህ እንደሚታወቀው የኢትዮጵያ ቤተክርስቲያን ብዙ ወሳኝ ሆኖ አገልግሎቶችን እየሰጠ ነው። በተለይም መጻሕፍትን በማዘጋጀት እዚህ ጊዜ በሀገራችን በተለይ በቋንቋችን ብዙ የመጻሕፍት የማብራሪያዎች እጥረት አለ። እነዚህ እጥረቶች በሙላት ሰዎች እንዲያገኙ እያደረገ ያለ ጥሩ ኮመንተሪዎችን ማብራሪያዎችን እየጻፈ ያለ አገልግሎት ነው። ወንድማችንም በዚህ ይተጋል። ጌታ ይባርከው። ይህ ብቻ ሳይሆን ወሳኝ በሆኑ ጉዳዮች ላይ በቤተክርስቲያን ዙሪያ ሀሳብ በማንሸራሸር ፓናል ውይይቶችን በማዘጋጀት ብዙ ሀሳብ እያዋጣ በተለይ ቤተክርስቲያናችን በዚህ ዘመን በኢትዮጵያውያን በዲያስፖራውም በዚህም በሀገራችንም ባሉ ቤተክርስቲያናት መካከል ያሉ አስፈላጊ ወሳኝ በዚህ ጊዜ መነጋገር የሚገባንን ጉዳዮች እያነሳ ብዙ ፓናል ውይይቶችን እያዘጋጀ ቤተክርስቲያን እንድትነቃቃ እንድታስብ ደግሞም መሪዎች በነዚህ ሀሳቦች ላይ ተወያይተው ወደ ውሳኔ እንዲደርሱ እየረዳ ያለ ወንድም ነው። ከዚህም ባሻገር በቤተክርስቲያናት መካከል ሰላም፣ ፍቅር እንዲኖር እየሰራ ስለሆነ በተለይም በዲያስፖራ ያላችሁ ወገኖች በዚህ በሀገራችንም ያላችሁትም ይህን አገልግሎት በመደገፍ በመጸለይ እግዚአብሔር በሰጣችሁ ሁሉ ከጎኑ እንድትቆሙ ቤተክርስቲያንን በጣም የሚያግዝ አገልግሎት በመሆኑ በጸሎታችሁም በገንዘባችሁም ከጎኑ በመቆም ይህን አገልግሎት ለብዙ ሰው ተደራሽ እንዲሆን እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ።